ያንን ጋራ አቋርጠሽ ባሳቤ ማይሽ ያንን ጋራ አቋርጠሽ ሁሌ ማልምሽ የአገሬ ልጅ እንደምንድነሽ ያንን ጋራ አቋርጠሽ ሁሌ ማልምሽ ያንን ጋራ አቋርጠሽ ባሳቤ ማይሽ የአገሬ ልጅ እንደምንድነሽ እንደምነሽ እንኳን አከላትሽ ያንቺ ውበት እንደምነሽ ቦታው ይናፈቃል ያለሽበት እንደምነሽ እንደ መጠጥ ውሃን እንደ እህሉ እንደምነሽ ይርባል ይጠማል ሳር ቅጠሉ ወድጄሽ በፍቅርሽ መንደዴን አካል ሰው ድረሽልኝ ሆዴ ወድጄሽ በፍቅርሽ መንደዴን አካል ሰው ድረሽልኝ ሆዴ አሂ ይመጣል ትዝታው ወሙሉ አየሩ ሳር ቅጠሉ ሁሉ አንቺም ያንን ጋራ ዞረሽ በሐሳቤ ትመጫለሽ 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 ትመጫለሽ። እግዚአብሔር ይስጥልኝ። ትንሽ ስኬሉን አልመጠንከውምና የላይኛው ኦክታቭ ወጥቶብሃልና በደንብ የምትፈልገውን ነገር ለመግለጽ የቻልክ አይመስለኝም። በተለይ ወደ ላይ ሲወጣ የታችኛው ስትጀምር አካባቢ ጥሩ ነበር፣ ግን ጉልበትን ስለጨረስክ ሊሆን ይችላል። ሲደገም በቃ ከቅኝት እየወጣ እየፈራረሰ መጣ። ሁለተኛ ዙር ላይ ያየሁትን አቅም አይደለም አሁን እያየሁ ያለሁት እና ወረድ ብሎብኛል። ውጤቱ ምን ሊሆን እንደሚችል አላቅም። እኔ ያየሁት ደግሞ የድምፅህ ብቃቱ በተለይ ለባህላዊ ዘፈኖች በጣም ቆንጆ አድርገህ የምትጫወት ይመስለኛል። የዘፈን ምርጫ ነው እና ቶኑ፣ ይሄ አገላለጽህ፣ ፊደሎች የምትገልጻቸው እና የራሱ የሆነ የባህል አጫወት ነው ድምጽ። አንተ የዘመናዊን መረጥከውና በዚህ ተወዳደርክ እንጂ ጥሩ ጥሩ የባህል ዘፈኖች ነበሩና በእነሱ ዘፈኖች ብትወዳደር ምናልባት አቅምህ ሊታወቅ ይችላል ብዬ ገምታለሁኝ። ለውድድሩ ከባድ ነው። ለእኔ የሬንጅህ ጥበቱን የበለጠ ፈጦ የወጣው ወደ ላይ በሚወጣበት ሰዓት ላይ መውጣት እንደማትችል ስታስብ ፍን የምታደርገው ነገር ዘፈኑን ጎዳው። ልቅቅ የሚል ቢሆን ኖሮ የበለጠ ጥሩ ይሆን ነበር። ስለዚህ የድምር ውጤት ነው የሁሉም። ለዛሬ በሚያሳዝን ሁኔታ ቀይ ነበር፣ ግን ቢጫ ከፊቱ ዜርስልኝ በጣም አመሰግናለሁ።